بسم الله وولد ومنفس قدوس أهدو أملاك أمين بكريستوس وندموتشي هتوتشي هناتشو وندمن كرماتشو وندمن سربتاتشو سلام إغزابيهير يبزالاتشو قدوس أهدو أملاك أمين بكريستوس وندموتشي إهتوتشي هناتشو دمن كرماتشو دمن سنبتاتشو سلام إغزابيهير بالاتشو بطولو إدرساتشو
እግዚአብሔር አምላክ ስለዚህ ሰዓት ስሙ የተመሰገነ ይሁን። ድምጹ የሚሰማችሁ ከሆነ ትክክል ከሆነ መልእክት ብሰጡ ይደስ ይለኛል። በተረፈ እግዚአብሔር ቢረዳን እግዚአብሔር መንፈስ ቅዱስ ዛሬ የሚያስተምረን የእግዚአብሔር ቃል በሕይወታችን ውስጥ ፍሬ እንዲያፈራ ምን እናድርግ በሚል ይሆናል። የእግዚአብሔር ቃል በሕይወታችን ውስጥ ፍሬ እንዲያፈራ ምን እናድርግ በሚል እግዚአብሔር መንፈስ ቅዱስ ያስተምረናል። ወንድሞቼ እኔና እናንተ ተማሪዎች ነን። እኔና እናንተ የልባችንን በር ለእግዚአብሔርን ከፍታለን። እኛ በከፈትነው በር እግዚአብሔር ይገባል። ስለዚህ እግዚአብሔር አምላክ በተለይ የእግዚአብሔርን ቃል ከመረዳት ከተረዱ በኋላ በሕይወት የመኖርና ፍሬ ስለማፍራት በሚቀጥሉት ጥቂት ሳምንታት እግዚአብሔር ያስተምረናል። ሰላም እግዚአብሔር ይብዛላችሁ። እንግዲህ የምንማረው እንዳልኩት የእግዚአብሔርን ቃል ስለመረዳት ነው። እግዚአብሔርን ቃል እንረዳለን ወይ? ወይም ደግሞ የእግዚአብሔር ቃል ሁሉ ግራም ያጋባን ነው ወይ? አያይዘን ደግሞ የእግዚአብሔርን ቃል ስለመረዳትና ፍሬ ስለማፍራት እግዚአብሔር ወንድሞቼ ከኛ መንፈሳዊ ፍሬ ይፈልጋል። እህቶቼ እግዚአብሔር ከኛ መንፈሳዊ ፍሬ እንድናፈራ ይፈልጋል። በቅጠልነትና በአበባ ብቻ እንድንቀር አይፈልግም። ይልቁንም እግዚአብሔር ከኛ የሚፈልገው መንፈሳዊ ፍሬ እንድናፈራ ነው። ወገኖቼ ፍሬ ካላፈራን መቆረጣን። ይሄ ለማስፈራራት አይደለም፣ እውነት የሆነውን ደግሞ መናገር ግድ ያስፈልጋልና። በዚህ ትምህርት ውስጥ በተለይ እግዚአብሔር ቢረዳን ትኩረት የምንሰጠው ዛሬ ላንደርስበት እንችላለን፣ የእግዚአብሔርን ቃል መረዳት ለምን አቃተን? ለምን ይሆን የእግዚአብሔርን ቃል መረዳት ያቃተን? እንግዲህ በዚህ ላይ ትኩረት እናደርጋለን። እንግዲህ የእግዚአብሔር ቃል በሕይወታችን ውስጥ ፍሬ እንዲያፈራ መንፈሳዊ ፍሬ እንዲያፈራ ምን እናድርግ? መጀመሪያ ማወቅ የሚገባን ወገኖች የእግዚአብሔር ቃል የሕይወት ምግብ ነው። ሰው በምድር ላይ ሲኖር ያለ ምግብና ያለ ውሃ እንደማይኖር ሁሉ ለመንፈሳዊ ሕይወታችን ምግቡ የእግዚአብሔር ቃል ነው። ይህንን የእግዚአብሔር ቃል ወንድሞቼ እህቶቼ አመጣጥነን መውሰድ አስፈላጊ ነው። ለምን ይረዳናል? እንድናድግ ይረዳናል። አድገንስ ፍሬ እንድናፈራ ይረዳናል። አዎ፣ ለዚህ ነው ይህንን መሰረታዊ የሆነ ይህን የመጀመሪያ የሆነ ትምህርት ለመማር የተገደድ ነው። እንደኔ ሐሳብ ቢሆን ሌሎች ሰማያዊ ምስጢሮችን ብንማር ደስ ባለኝ ነበረ። ትልልቅ ርዕሶች ነበሩ። እሱን አቁመን ወደ መጀመሪያ ትምህርት ወደ ሀሁ ትምህርት የተመለስነው ካለ ምክንያት አይደለም። አዎ፣ ከብዙ ሰዎች ጋር እገናኛለሁ። ብዙ ጊዜ ቤተ ክርስቲያን የመጡ ብዙ ጊዜ ያስተማርናቸው ሰዎች ፍሬ ከማፍራት ይልቅ ወገኖቼ ጥሬ የሆኑብን ተቸገርን። ለዚህ ነው ወደ ኋላ ሄደን ወደ መጀመሪያ ትምህርት መመለስ አስፈላጊ የሆነው። ስለዚህ የእግዚአብሔር ቃል ወንድሞቼ የሕይወት ምግብ ነው። የእግዚአብሔር ቃል ወገኖቼ የሕይወት መመሪያ ነው። አዎ፣ የሕይወት ልክ በምድር ላይ ስንኖር ለምድር ሕግጋት አላቸው። አገራት የራሳቸው ሕግ አላቸው፣ የራሳቸው ኮንስቲትዩሽን አላቸው፣ ሌሎች ተቀጽላ ሕጎች አሉት። እንደዛ ሁሉ መንፈሳዊ ሕይወት ሕግ አለው። ስለዚህ ዛሬ ይህንን የእግዚአብሔር ቃል የሕይወት መመሪያ መሆኑን ሕይወታችንን የምንመራበት መሳሪያ መሆኑን ማወቅ አለብን። አዎ ምግብ ነው፣ የሕይወት ምግብ ነው። አዎ መሳሪያም ነው። በዚች ምድር ላይ ስንኖር መዳረሻችንን የሚያመለክተን የእግዚአብሔር ቃል ነው። አለበለዚያ ወገኖች መቅለጥ አለ። በምሳሌ ለማስረዳት ያህል አንድ መርከብ ነጂ ካርታና ኮምፓስ ሁልጊዜ አለው።
ውቅያኖስን የምታውቁ ሰዎች ለምሳሌ ከኢትዮጵያ ወደዚህ ወደ አውሮፓም ይሁን ወደ አሜሪካ ስንመጣ በተለይ ወደ አሜሪካ ስንመጣ አትላንቲክን አቋርጠን ነው የምንመጣው። አትላንቲክ ባህር ላይ አውሮፕላን ቢያንስ 8 ሰዓት ወይም እስከ 10 ሰዓት በውሃው ላይ ያልፋል። መሬት የሚባል ነገር አይታይም። ኢማጂን አውሮፕላን ነው ለዚህ ነው ያህል ሰዓት የሚቆየው። መርከብማ 6 ወርም ሊሆን ይችላል። ስለዚህ እንዴት አድርጎ ነው መሬት አይታይ? አንድ ካፒቴን አንድ የመርከብ ካፒቴን እንዴት አድርጎ ነው ዴስቲኔሽኑ ላይ መድረሻው ላይ የሚደርሰው ብለን ብንል ኮምፓስ አለው። በዛ በኮምፓስ መሰረት አው ሚታየልማ በግራም በፊትም በኋላም ወርቻ ነው። በምድር ላይ ቢሆን እንኳን ምልክት እየታየ ይነዳል። ስለዚህ ያ ኮምፓስ ላቲቲዩድ እና ሎንግቲዩዱን ይጠቁመውና መድረስ ያለበት መዳረሻ ላይ እንዲደርስ ያደርጋል። አለበለዚያ በውቅያኖስ ላይ ይጠፋ ነበር። ብዙ ሰዎች በነገራችን ላይ አንድ ጊዜ መርከብ ጠፋ ሲባል በዚህ ምክንያት ነው ኮምፓሱ ይጠፋል የት እንዳለ አይታወቅ። ከዛ በኋላ ወዴት እንደሚሄድ አይችሉ። ምንድነው ነጥቤ? የእግዚአብሔር ቃል ወገኖቼ የህይወታችን ኮምፓስ ነው። ከየት ተነስተን የት እንደምንደርስ ግባችን ምን እንደሆነ የምናቅበት መሳሪያ የእግዚአብሔር ቃል ነው። ለዚህ ነው የእግዚአብሔር ቃል ምግብ ነው፣ ምንም ጥያቄ የለው። የእግዚአብሔር ቃል ደግሞ መሳሪያም ነው፣ ኮምፓስ ነው። ለዚህ ኮኑ መድኃኒታችን ኢየሱስ ክርስቶስ ለምግብነቱ ለሰይጣን ሲመልስለት እስቲ ይሄንን ድንጋይ ዳቦ አድርግ ብሎ ፈተነው። በዛን ጊዜ መድኃኒዓለም ይመለሰለት ሰው በምግብ ብቻ አይኖርም፣ ይልቁንም ሰው የሚኖረው በእግዚአብሔር ቃል ጭምር እንጂ አለ። ስለዚህ ወገኖቼ እግዚአብሔር ቃል ለነፍሳችን ምግብ ነው። የእግዚአብሔር ቃል ለመዳረሻችን በዚህ ምድር ላይ እግዚአብሔር አድርጎ ያለውን ለማድረግ አታድርጎ ያለውን ለማድረግ መመሪያችን ነው። መዳረሻችን የሚያመለክተን ኮምፓስ ነው። ለዚህ ነው የእግዚአብሔርን ቃል በጥንቃቄ መያዝ የሚያስፈልገው። አለበለዚያ ምን ይሆናል? ልክ አንድ ካፒቴን ኮምፓሱ ቢሰበርበት ቢጠፋበት እንደሚቀልጠው እኛ ምን ቀልጣለን? አዎ ኮምፓሱ ቢጠፋበት አንድ ካፒቴን ቢቀልጥ ቀላል ነገር ነው፣ የምድራዊ ህይወት ነው የሚያጣው። እኛ ግን ወገኖቼ የእግዚአብሔርን ቃል ባንረዳ፣ አርጉ ያለንን ባናደርግ፣ አታድርጉ ያለንን እሱንም ባንጠብቅ እንቀልጣለን። ግን የኛ መቅለጥ ወገኖቼ የዘላለም መቅለጥ ነው። እግዚአብሔር እና ያድርግብን። ለዚህ ነው በዚች ምድር ላይ ሳለን የእግዚአብሔርን ቃል በእውቀትና በጥበብ እንማራለን፣ ቆጥረን እንቀበላለን። ወገኖቼ አንቀልድም በዚህ ጉዳይ ላይ። አዎ ስለዚህ የእግዚአብሔር ቃል በህይወታችን ውስጥ ፍሬ እንዲያፈራ ምን እናድርግ ብለን የጀመርነው ለዚህ ነው። እንግዲህ ወንድሞቼ የእግዚአብሔርን ቃል ስንማር በመንፈሳዊ ህይወት እናድጋለን። ምግብ ነው። ልክ አንድ ልጅ ምግብ ስንመግበው እየፋፋ በቁመትና እያደገ እንደሚሄድ ሁሉ የእግዚአብሔር ቃል ስንመገብኛ እናድጋለን በመንፈሳዊ ህይወት። ማደግ ብቻ አይደለም፣ እናብባለን። ማበብ ብቻ አይደለም ወገኖቼ፣ እናፈራለን። አልቲሜት ጎሉ ያንድ ተክል ተተክሎ ወይን ተተክሎ አልቲሜት ጎሉ ፍሬ እንዲያፈራ ነው። በአበባነት ቢቀመጥ ምን ዋጋ አለው? በቆሎ ተዘርቶ አልቲሜት ጎሉ የመጨረሻ ግቡ በቆሎ ማፍራት ነው። ሽንኩርትም እንደዛው፣ ሌሎች ሰብልም እንደዛው፣ ሰውም እንደዚህ ነው። የእግዚአብሔር ቃል በውስጣችን ተዘርቶ አልቲሜት ጎሉ የመጨረሻ ግቡ መንፈሳዊ ፍሬ እንድናፈራ ነው። እግዚአብሔር ደግሞ አባታችን መንፈሳዊ ፍሬ እንድናፈራ ይጠብቃል። አው ስለዚህ ወገኖቼ ፍሬ የምናፈራው እግዚአብሔርን ቃል አው በእግዚአብሔር ቃል ስናድግ ነው። ባይሆን ደግሞ አስቸጋሪነቱ በተቃራኒው ብታዩት፣ የማያፈራ ደግሞ ይቆረጣል። ተቆርጦ ምን ይሆናል? ወደ እሳት ነው የሚጣለው። አው አንድ
زاف تكلاشوت ويماند إسوات تكلاشوت بافرا يقرطان بوتاون لما أصرات نمو يقاتل سلزي مقرطان بمثالي لما أصرات داتي أهل مداني تاتشن يسوس كرستوس فري أفرو منفساوي فري بيو تاتشو ستيقين يباتشو بيو تاتشو منفساوي فري كالتغين مقرطان لجوشي بلواستا مارا عندو اقتلال بمنغل لا يسير ترابيلا بروك عنديت يبلس زافاية فري اللبات بلو تمام نو فري لأغن يبات هيدا جيتا تربو فري لأغن يبات هيدا نگر دنو اغنو چه بلسي توا فري على فراتشم ينقونم بلسي توا بكتل بچاتا غنيش بزينج زي جيتا من دنالات رقماتي لان وذياؤنو درقاج لمن فريس لالا فراج بنقراج الله ايه مداني علم كريستوس سلم الرابو ويمسل بلس فريد اللمونة لمن ناقر من فساوي فري باي قنج باتشو هنانتا فري بات تافرو ما قرات آل تنك آكي عدرقو سير لنيا تمرتن ديونا نوغانو چي لنيا تمهرت اندي هنا النو مداني علم اهنن يتناقر ايه بيشاد اللم ليلا من دزو ليلا من دمو يوين فري مسلو فري عفرو بمدير ستنورو فري عفرو فري باتا فرو تقورت الله چبلو ازي بماتيو سونجي الله استمرونا عند جيتا نبره يوين اتكل تتكل فري تافر ازند تمام من بات سوست عمد تبقات هال سوست عمد تبقات بسوست عمد تبقات فريل اغن يبات مطا ياتي وين اتكل تغن فريل نبراتم بذي انجزي سرات عمد ترتو اتشيني وين اتكل ت مريتون لمن تابلا شالج قرط آت هالو الى بذي انجزي يا وين سرات عمد كامسو نبرا تنبركك بجيتا وفيت جيتا وي عندامت بك جيتا وي عندامت الدلي ستعطي الجزاف اتشين وين تكل باندامت وستنك وتكوتا تهلو فاندي يافس الله تهلو وين ما دابر يا ستعطي تهلو بميكت لامت بات تافرات قررت قالتش بك عندامت بلو لما ليا سراتينيا ملكام سراتينيانو الشيالة جيتا ويلال بولتو أتكل توش مكاكل يالله ليونت يمجم مرعا يميلا من سراتنيا سلال نبرو دعو درقج فريا لا فراج ميك الدم إيشي نوع ليونتو يميلا من سراتنيا سلتغنيا وغنو چي دانج لان دامت دانج بذيوست يا جيتا يتبالي مدهاني علم كريستوس مسالي نو كريستوس نو يوين أتكلت يتبالي شو مؤمنان هزب نو يقزي عبير لجو تشزب مالت نو اندي أفرا يتطبق أبت وين سراتنيا يتبالو تقدسان ملايك تناتشو إنيا سن بردل وغنو چه لكيا سراتنيا اندات تقورت اندى مال لدهو اللو قدسان ملات سلنيا بقزي عبير في تيكو مالو لسو مدان بقزي عبير في تيلم منالو وقزي عبير وهوي أبيتو يكرب الله شو إغزابير ونزل يروساليم كتما إسكما چنو ما تمرو يالو يكو مالو هي مسافة بساوينو من جامالتينو غنو اتشي ليلا نگر عدل دون كومبلكيتين منو كومبلكيشن كوين لهم سراتن يو لمن إلا قدساني لمن عنو ملات لسو نجوش إغزابير ونزل يكرب الله شو إدلي ستاة شو بلو يلمن عنو قل لزر عالم آي لمنو ممغر ما شو قال تملس ما قرط قال لان دامت باتافرا تقرط قال ليش يتبالو ايه نو انغدي بيت كريستيان تمرت سلازي وغنوچه يا اغزابيهر قال بمردات فري ما فرات ياسفلغال طياقي لمانسات ياهل انانتن عند يهلينا طياقي لتايقاچو የእግዚአብሔርን ቃል ከመረዳት አቋያና በህይወት ከመኖር አቋያ በዚህ በመንፈሳዊ ጎዳና ላይ የት ነው ያላችሁት
መጀመሪያው መንገዱን ገና ነው ጀመራችሁት መካከል ላይ ናችሁ ወይስ ከፍጻሜ ደርሳችኋል ለምን ይሄ ጥያቄ መጠየቀ የነኝ እኔ በመንፈሳዊ ህይወቴ የእግዚአብሔርን ቃል በመረዳት አዎ ማቹር ዳርግ ያለው በስያለው ወይስ እንደ ጨቅላ ህፃን ነኝ ጨቅላ ህፃን ወገኖች ህይወቱንም ይችላል ከባድ ምግብ መመገብ አይችልም ለዚህ ኮሮናም ራሳችን ከባድ ምግብ መመገብ ህዝባችን ሲያቀጠ ወደ ሀው ትምርት መጣን ይሄ የሀው ትምርት ነው ይሄ የክርስትና የመጀመሪያ ትምርት ነው basic education ነው የሀው ትምርት የመጀመሪያ ምንም ማረጋ ይቻላል ከህብረት ሰቡ የሚدرسንና አንዳንድ ጥያቄ ሲመለከት ወደ ኋላ እንደመለስ ዳንስ ለራስ የለሊና ወደ ኋላ መሄድ ያስፈልጋል ያውን ትምርት ማስተማር ያስፈልጋል ትንሽ ጥያቄዎችን እንኳን ህዝቡ ግራ ይጋባል ወገኖቼ እንዳለን የክርስትና እድሜ መጠን ቢሆን በሳሎች መሆን ነበር የ2000 አመት ክርስትና ያዘች ልጅ ኢትዮጵያ ቤተክርስቲያን ነገር ግን ስንታይ በእግዚአብሔር ቃል በመሙላት በውስጣችን የለም ሁሉ ጊዜ بنከፈት ባዶች ነን ይሄ ሰው ለመድፈር አይደለም እነትን ግን እነት ማለት አስፈልጊ ነው ስለዚህ የት ጋ ነው ያለ አሪው ማቹርድ ማቹርድ አድርገናል በስለናል በእግዚአብሔር ቃል ይገባናል የእግዚአብሔር ሐሳብ ተረድተናል ወይንስ ገና ጨቅላዎች ነን ገና ዳዴ የሚል አይነት ሰው ነን ምን አይቱ ጋ ነን ወንድሞቼ በምሳሌ አንድ ነገር ላስረዳችሁ እኔ ልጆች አሉኝ ትልቋ ልጄ 19 አመቷ ነው እቺ 19 አመት ልጄ እንደ ትንሹ ልጅ ባስተሳሰቧ ጨቅላ ብትሆን 19 አመት ሞልቷት ግን መታስበው እንደ ትንሹ ልጅ ቢሆን ምን ይላልው ልቤ እኮ ይሰበራል ነገር ስራ ሁሉ እንደ ጨቅላ ቢሆን እሱ ብቻ አይደለም ፊዚካሊም ደግሞ ብትጫጫና ልክ ትንሽ ያይነት ነገር ብትሆን እቺ ልጅ እኮ ታማለች እቺ ልጅ እኮ ኦቲዝም አለባት እቺ ልጅ እኮ ዳውን ሲንድሮም አለባት ሐኪም ማየት አለባት ብለን እኔና እናቷ አይዘናት ነው እንሄደው ልባችን ደግሞ ይሰበራል ወንድሞቼ ኦቲዝም ያለባቸውን ህፃናት የሚያሳድጉ ቤተሰቦች ልባቸው እንዴት እንደሚሰበራ ለነግራቸው አልችልም ምን ማለቴ ነው እኛም በመንፈሳዊ ህይወት ወገኖቼ በእግዚአብሔር ቃል ካላደግን ካላበብንና ፍሬ ካላፈራን የሰማዩ አባታችን እግዚአብሔር ልቡ ይሰበራል no mistake about this እውነት ነው እግዚአብሔር ልቡ ያዝናል ለምን ዋጋ የከፈለብን ስለሆነ ዋጋ ከፈለብን እኛ ዋጋ ላውጣን ይሆናል ክርስትና ላይ እግዚአብሔር ግን አንድ ልጁን ዋጋ ከፈለብን ስለዚህ ልጆቼ ፍሬ አፍርተዋል ብሎ ሲጠብቅ እኛ እንደ ጨቅላ ህፃን ዳዴ የምንል ከሆነ እግዚአብሔር ያዝናል ወገኖቼ ለዚህ ነው የትምርት የሚያስፈልገው አያችሁ ቅዱስ ጳውሎስ እንደዚህ አይነት ነገር በተለያየ ቤተክርስቲያን ገጥሞታልና ያለን ለምሳሌ የቆሮንቶስ ቤተክርስቲያንን ብትወስዱ የቆሮንቶስ ቤተክርስቲያን በውስጣቸው ኃይለኛ ክርክር አለ በቃ ክርክር ይበዛል ልክ እንደኛ ዘመን ይሄ እንደዚህ ነው አይደለም ይሄ እንደዚህ ነው ይሄ እንደዚህ ነው አይደለም እንደዚህ ነው እኔ እከሌ ነኝ እኔ እከሌ ነኝ እኔ ጳውሎስ ነኝ እኔ አፖሎስ ነኝ እኔ ኬፋ ነኝ እኔ ክርስቶስ ነኝ እንዲህ አይነት መከፋፈል ነበር ልቡን በቃ የሚሰብር ነገር ነበር አልመሰሉም የጸጋ አገልግሎትም ደግሞ አይገባቸውም ነበር በዚህ የተነሳ እንደ ህፃናት መሆን አይገባም ስሙ እንጂ ከእንግዲህ ወዲያ እንደ ህፃን መሆን አይገባም ይልቁንም ሰው ህፃን ከሆነ ለክፉ ነገር ህፃን ሁኑ ህፃናት ቢጣሉ እንኳን ወዲያ ይታረቃሉ ገሮች ናቸው ህፃናት ቂም አያውቁም ለዚህ ነው ለክፉ ነገር እንደ ህፃናት ሁኑ እንጂ በአእምሮ ህፃን መሆን አይገባም መብሰል አለባችሁ እናንተ የቆሮንቶስ ሰዎች ምን ሆናችሁ ብሎ ይወቅሳቸዋል ይህን ቃል የምታገኙት በአንደኛ ቆሮንቶስ
مراف أسرارات ترهاي علي وين دموتشي هوي إلا شوال وين دموتشي هوي باي مراتشون دهز أنا تونو إكزابير من فسزارين وين دموتشي توتشي نينا نانتن باي مرو دهز أنا تونو بمن فسايري هيو تندي شكلا دهز أنا تونو بسلو دهبو إلنا أو بسلو إلنا إكزابير عندنا بس يفعل لقان لجزاير فريم عندنا فرا يفعل لقان شكل عندنا نون يفعل لقم إنسان عند بجزاير قال بكم إجزاير قال يما يقبان عندنا نون إجزاير يفعل لقم سلزي من على شو وندم وشوي بعمر وشون ده سناتونو يلكونم لك فات نجر إنسانونجي يلكونم من نانتا بعمر وشو يبص على شون ولا شو ودموشي بجزابير كالي بسالن لنون جزابيري فالغال تمرن تمرن مبسل اللبن تمرن تمرن فري مافرات اللبن منفساوي فري كان يامر فلك اللبن لزينو جدي نانتي كورنتوس بيتا كريستيان نانتي بامرواتو يبسالاتو زاري مجزابير منفسني نانتي بجزابير كالي بسالاتو زمبلاتو تندو عند سون دينو سلالة قررات بلو عند سون دينو سلالة قررات بلو ينقلون بسالو چونو يغزاب هرسو بمعنى ما يمر مرم نگر دن سوما مرمري چلا اللہ يتبالون الله ان يموات انچلم وقنو چي ممر مر مچال اللبن تككلن يانا تككلن يالهونون نگر مليت اللبن سلزي وقنو چي نيايت نزاري اللنو يجزاير قال بمرداتنا بمدور غدانا لاي هي سبريتشوال وي مالتهم بزي بمنفساوي هيوت غدانا لاي يتنا يالنو غنا اند جماريوچ لچقلاوچ ويس اند بسلوت سوچ نن يجزاير قال سنسما هولي غرا غابانا طياقي سو سيتيكن غرا غابانا وغروچي عند طياقي بتنسا قطر ابا غالي هيد عند طياقي كتنسا غير قسيس كلي غالي هيد عند ጥያቄ ሲነሳ ዲያቆን ከሌ ጋር እንሂድ ምንል ሰዎች ነን ወይስ መመለስ ምንችል የበሰልን ሰዎች ነን ይሄማ ማለት ይሄ ነው ይሄማ ማለት ይሄ ነው ብለን መመለስ ምንችል ሰዎች ነን ክርስቲናው ነገር እንረዳለን ወይስ እንዳልኳችሁ በትንሽ ጥያቄ ስልክ ደውለን አባታችን አንድ ጥያቄ አለኝ ቀድማ አንድ አውቶቡስ ላይ አንድ ሰው እንደዚህ እንደዚህ ብሎ አለኝ ይሄ ነው ነው እንዴ እድሜልክ እኮ እንደዚህ it's wrong መብሰል አለብን በቃ መብሰል አለብን መደንገጥ የለብን በትንንሽ ጥያቄዎች ራሳችን እኮ መመለስ መቻል አለብን አዎ ስለዚህ ወገኖቼ አንዳንዶቻችን ዛሬም ህፃናት ነን በዛን ዘመን ቅዱስ ጳውሎስ የዕብራውያን ቤተክርስቲያን ምእመናን እንደንጭ ይመስላሉ ብሎ ሲጠብቃቸው እንጭ ጮሩበት እንደ ጨቅላ እንደ ህፃን ሆኑበት በዛን ጊዜ ምንድን ነው ያላቸው እናንተ ዕብራውያን ሆይ እናንተ ክርስቲያኖች አስተማሪ መሆን ሲገባችሁ ሌሎችን ማስተማር የምትችሉ መሆን ሲገባችሁ በዚህ እድሜያችሁ እናንተ ገና ሀሁን እንደሚቆጥር ጻል ልጅ ሆናችሁ ምን ሆናችሁ ፈዘዛችሁ ምን ነካችሁ አላችሁ ስለዚህ ያለ ቅዱስ ጳውሎስ ለኛ እኮ ጭንቆ ነብን የእግዚአብሔርን ቃል ለእናንተ ለማስተማር ሰማያዊ ምስጢር ለመግለጥ እናንተ ገና ህፃናት ናችሁ የጠለቀውን ምስጢር እንዴት አርገን እንናገር ጭንቆ ሆነብን እኛ ሐሳብ ትልቁ ሰማያዊ ምስጢር እንነግራችሁን ፈልጋለን እናንተ ግን ገና ታች ናችሁ እናንተ ግን ገና አንጭጭ ናችሁ ጥያቄያችሁ ሁሉ ይሄ እንደዚህ ነው ይሄ እንደዚህ ነው ይሄ እንደዚህ ነው አይነት ነገር ነው ገና ህፃን ነው ስለዚህ ህፃን ከሆናችሁ ደግሞ ጠንካራ ትምህርት አያስፈልጋችሁ የመጀመሪያ ትምህርት ነው የሚያስፈልጋችሁ አላችሁ ይሄን ያለበት ይሄንን ቃል በነገራችን ላይ መታገኙት በዕብራውያን ምዕራፍ 5 ላይ ነው ቅዱስ ጳውሎስ ስለ ኢየሱስ ክርስቶስ ሊቀ ካህንነት ማስተማር ጀመረ
ኢየሱስ ክርስቶስ እኮ እንግዲህ ሲያስተምሩል ኢየሱስ ክርስቶስ እኮ የዘላለም አምላክ ነው ኢየሱስ ክርስቶስ እኮ ወልደ አምላክ ነው የእግዚአብሔር ልጅ ነው ኢየሱስ ክርስቶስ እኮ ሊቀ ካህን ነው የሚለው ጋር ደረሰ ሊቀ ካህን ነው የሚለው ጋር ደረሰና ይሄንን አይረዱም ብሎ ሳጋ ይሄንን ነገር አይረዱም ብሎ ሳጋ ስለዚህ እናንተ እኮ የሰማያዊ ምስጢር እንዴት አርገንናስ ለኛ እኮ ጭንቆ ነብን እንዴት አርገንን ተርጉመው ያለ በተለይ እሱ የዚህ የዕብራውያን መልእክት የይበልጣል መልእክት የሚባላል የንጽጽር ክርስቶስ ከሙሴ ይበልጣል አዎ ከነቢያት ይበልጣል እንደዚህ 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 ያለ ከብሉይ ኪዳኑ ሊቀ ካህን ይበልጣል አሁን ያለን ሊቀ ካህን እንደ ብሉይ ኪዳኑ አይነት ሊቀ ካህን አይደለም የብሉይ ኪዳኑ ራሱ መጀመሪያ እንደማንኛውም ሰው ኃጢያት ስላለበት ለራሱ ኃጢያት ይቅርታ ከጠየቀ በኋላ መስዋዕት ከሰዋ በኋላ ከዛ በኋላ ለህዝቡ ያደርጋል ያሁኑ ግን እንደዛ አይደለም ምን ማረስ አይደለበት ንጹህ እግዚአብሔር ልጅ ነው አሁን ያለው ሊቀ ካህን የድሮ ሊቀ ካህን በሞት ይለያል ያሁኑ ግን ዘላለማዊ ነው ይያለ የድሮ ሊቀ ካህን አይራራም ያሁን ሊቀ ካህን አሁን ያለን ኢየሱስ ክርስቶስ ግን ራሱ በፈተና ውስጥ ስላለፈ ለኛ ይራራልናል አሁን ያለን ሊቀ ካህን እንዲህ አይነት ነው ይያለ ይሄን ምስጢር መናገር ጀመረና በነገራችን ላይ ከምራፍ 3 ጀምሮ በታነቡ ስለዚህ ነው የሚያወራው ይሄን ምስጢር ጀመረና ግን የምትረዱት አይደላችሁ ኢየሱስ ክርስቶስ ሊቀ ካህናት ልክ ኢየሱስ ክርስቶስ እግዚአብሔር እንደሆነ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ደግሞም ኢየሱስ ክርስቶስ ሊቀ ካህናት ነው ልክ ነው ሊቀ ሰማያት ይባላል ሊቀ ካህናትም ይባላል ሊቀ ሐዋርያ ይባላል ኢየሱስ ክርስቶስ ምራፍ 12 ላይ ሄዳችሁ አንብቡ ሊቀ ሐዋርያ ይለዋል ኢየሱስ ስለዚህ ይህንን ግን በተለይ ሊቀ ካህን ነው ብሎ ለማስተማር ጭንቅ ሆነብን ልትረዱት አትችሉም እንዴት አድርገን እናስረዳ ስለዚህ ለእናንተ እናንተ ገና ስላልበሰላችሁ ሀው ትምህርት ነው የሚያስፈልጋችሁ ቤዚክ ትምህርት ነው የሚያስፈልጋችሁ አላችሁ ላንብብላችሁ እንደዚህ አላችሁ ቅዱስ ጳውሎስ እናንተ እኮ አስተማሪዎች መሆን ሲገባችሁ እንደ አዲስ ክርስቲያን የመጀመሪያ የሆነን የእግዚአብሔር ቃል አሁን እናስተምራችሁ ይገባል ገና ጨቅላዎች ናችሁ ጠንከር ያለ ምግብ መመገብ አትችሉ የቃሉን አሁ ወይም ልክ ያልበሰለ ህፃን ልጅ አጥንት መብላት እንደማይችለው ወተት እንደሚጋተው ልክ ያልበሰለ ህፃን ወተት እንደሚጋት ለእናንተም የቃሉን አሁ ነው የመጀመሪያ ክርስቲያን ትምህርት ነው የሚያስፈልጋችሁ ጠንከር ያለ እንዲህ አይነት ትምህርት ክርስቶስ ሊቀ ካህን ነው ሰውና እግዚአብሔርን ያስታርቅ ብሎ የሰማያዊ ምስጢርን መናገር ይከብዳቸዋል ትሰናከሉበታላችሁ ልክ እንደኛ ዘመን እኛ እንሰናከላለን በቀላሉ ስላልበሰልን አንድ ቃል ሲመጣ ወቀ መደንገጥ ነው መመርመር ነው ከመመርመር ይልቅ መደንገጥ ነው ሙሉ ቃሉን ላንብበላችሁ ሐሳቡ አሁን የነገርኳችሁን እንጂ ቅዱስ ጳውሎስ ወደ ዕብራውያን በጻፈው መልእክቱ ምዕራፍ 5 ከቁጥር 11 ጀምሮ ያለው ላንብበላችሁ ምንድነው በአጠቃላይ እዚህ ጋር ማለት እናንተ አስተማሪዎች መሆን ሲገባችሁ ገና ሀሁ የምትሉ ናችሁ ስለዚህ ትልቅ ምስጢር ለእናንተ ለማስተማር ጭንቅ ነው ያለውን ነው የምናነበው ስለ እርሱም የምናገረው ብዙ ነገር አለን ስለማ ስለ ኢየሱስ ክርስቶስ ስለ እርሱም የምንናገረው ብዙ ነገር አለን ነገር ግን ጆሮአችሁም ስለፈዘዘ በቃል ልንተረጉመው ጭንቅ ነው በቃ ግራ ገባን እውነት እኮ ነው እውነተኛ አገልጋይ ዛሬም ልንገራችሁ ወንድሞች በጣም ይጨነቃል አንዳንድ ጊዜ እንዴት አድርገን ብንገልጸው ምእመናን ሊረዱት የሚችሉት እንዴት አድርገን አላቀምን ሌላውን ያስጨንቀኛል ምን እንዴት አድርገን ብንነግራቸው ይረዳሉ ተረርተው የእግዚአብሔር ሐሳብ በልባቸው ይዙና ፍሬ ያፈራሉ ያስጨንቃል እውነተኛ ለሆነ ሰው ያስጨንቃል እንቅልፍ ያሳጣል ስለዚህ ምን አላቸው ነገር ግን ጆሮአችሁ ስለፈዘዙ በቃ ፈዘዙበት ደነዘዙበት እና
بك قال لن تورقون لن يالا إهن سماعي مستر لما استمال چنك نو كغزيو يتنسا استمالي وش لتونو سيقباتشو عند سو سلقزابير قالات مجمري علون يهز آن النت مرتن دي استمراتشو نغن أسفل قال بك أشكر نو لتردو عال چالاتشو لن أنت مي أسفل قوي مجمرا هاهو basic Christian education هاهو بك أي مجمرا وان سماعي مستر ما استمران چلم علاتشو لتردوات شلون تسناك لالاتشو نعون اني ودزي تمرت اندما لسي عرقن عندان نكزي ريجو لاي عندان ممران تياك ان تايكون بلو ريجو اشتوني كفتالو ويم داقمو اونلاي من بلاي اندسي عرقو يعلو بزان جزي سوو چه ميت ايكوت عندسو بسال تياك ميت ايكنا اي چالك ميت ايكو تياك ايه نگر يبالان اي بالان ايه اندزي نو اندزي عرقن بقا جس ما يولك قال اي ولك او ني من كركري اسفلغوال انا لم اغزابير بيت بيتي تصلي كو قام اولكي نو ايكو لغزابير كبر نو دي وندموتي طياقياچن ولو تيني نيشوت لمن البسلما بيجيزو هي بلال هي بلال هي نين زنا صبر نكرب دي ماي فريند كدوساني امال دالو امال دو ينن وس بقى سنل كرب دي بتام كوم ياسازن زمن كون يالنو ما دغ كو ياسفلغان لذيو قدوس باولوس چنق نو غرا غبان انديت ارغن سماياوي ميستر نغلصلاچو بسماي يالون ميستر انديت ارغن ننغراچو اي ويش ني ول غزي مغواغاو نغل نغراچو سلا سماياوي حساب بنمار انديت دسبالاي እግዚአብሔር ለኛ ስላለው አላማ ስለተልቁ ነገር ግን ተመልሰን እንዳልኳችሁ ነው በጣም አስቸጋሪ ነው እዚህ ነው እንግዲህ ዛሬ ጀመርነው ትምህርት አዎ የእግዚአብሔር ቃል በህይወታችን ውስጥ ፍሬ እንዲያፈራ ምን እናድርግ ብለናል እንትሉ ላም ልጨርስላችሁ እንደዚህ አላችሁ ስለርሱ የምንናገረው ብዙ ነገር አለን ስለ ክርስቶስ ማለት ነው ነገር ግን ጆሮአችሁ ስለፈዘዙ በቃል ልንተረጉመው ጭንቅ ነው ከጊዜ ተነሳ እናንተ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃል መጀመሪያ ያለውን የጻንነት ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋል ገና በረከጨቅላዎች ናችሁ የሚያስፈልጋችሁ ወተት እንጂ ጠንካራ ምግብ አይደለም ለእናንተ በቃ የክርስቲያን በቃ basic ትምህርት ነው የሚያስፈልጋችሁ የበሰለውን ጠንካራ ማስተማር አንችልም ወተት የሚጋት ሁሉ ጻን ስለሆነ የጽድቅ ቃል አያውቅምና አዎ የጽድቅን ቃል ዋናውን ቃል ሰማዩ ሚስጥርን ግን ለማስተማር ይችላል እውነት እኮ ነው አሁን እኔ ልጆች እዚህ ጋር ትንንሾቹ ልጆች ትልቅ ሚስጥራውን እናስተምራቸዋለሁ ማለት ለህፃን የሚቀርም ትምህርት አለ አይምሯቸው አይችልም እግዚአብሔር አንድም ሶስትም ነው ይላቸዋለሁ ትንንሾቹ ልጆች እንዴት what do you mean dad what do you mean እግዚአብሔር አንድም ሶስትም ትቀልዳለህ እንዴ አስናል ሎጂካል እኔ 6 አመት ልጅ አሁን ለላፋ አይችልም የልጅ ለልጅ የሚገባው ነው ማስተማራቸው በሚቻለው መጠን ለበሰሉት ሰዎች አዎ እግዚአብሔር አንድም ነው አዎ እግዚአብሔር ሶስትም ነው አዎ እግዚአብሔር አምላክ አዎ ስጋ ማርያም ለብሶ ተገለጠ በተዋህዶ ከበረ የኛን ስጋ ለብሶ አባታችንም ወንድማችንም ወዳጃችንም ሆነ እግዚአብሔር ይሄን አሁን እንዴት አርግ ነው ጻል ልጆች ይሄን አያችሁ ስለዚህ ነው እንግዲህ እሱም ምን አለ ወተት የሚጋት ሁሉ ህፃን ስለሆነ የጽድቅን ቃል አያውቅምና ጠንካራ ያሉ ሰማይ ምስጥር አትረዱ ማለት ነው ጠንካራ ምግብ ግን መልካሙንና ክፉን ለመለየት በስራቸው የለመደ ልቦና ላላቸው ለፍጹማን ሰዎች ነው አው ይሄ ሰማያዊ ምስጥርን ማስተማር የሚቻለው ለበሰሉት ሰዎች ነው አለበለዚያ ያልበሰለው አሁን አንድ ነገር እኔ ከዚህ ብል እሷን አንጠልጥሎ ሄድና ወንድሜ ያው ዲያቆን ስጢፋኖስ እንደዛ አነ ተስተማረ ብሎ ይዛራ ችግር ነው ይስተናከላል ይኮ ያለው ኮን በጣም ችግር ኮን ይገባል ምናልባት ያላወቁት ነገር አለ ይሆን እስቲ ቀስ ብዬ እኔ መጀመሪያ ልማር መክሰስ መሆኑን አያውቅም በኋላ እንደሚፈረድበት አያውቅም ሳይረዳ ነው ስለዚህ ወገኖቼ የት ነው ያለ ነው በመንፈሳዊ ጉዞ ላይ በስለናል ወይስ
نتشكلاسان وغنوشي او ندان رسا بدنغت ماترات الله بدنغت ماترات الله سان الزجاج مهير الله فريسا نفر الله نتران شل الله يا مهون ملك عمال الله سلزي وغنوشي سلك زابير قال بمولات لنور بن يقبال يك زابير قال بمولات لنور باتشو بدن بترنوت حسابو يقباتشو You don't have to memorize. Take same as good dad and Yigbahi Xavier Rasa. Xavier Dom complicated a ladder ago. Alaka Lamtaka Dutalach. Xavier Qualaka Bedomondomochi. Oh, Celezi Mataratal, didn't get Mataratal. On Xavier didn't get Vitaranoganucci. Yet in Aleno. Is a Satan Arbola? Menok Alunauke. Menno no rebats be on in the Alan. Wayness? Aye? In it? من مشيله لونور رالو بشالكو تلونور رالو بقلي روج عين شرشالو نومن لو ده بس لو ده كدوس باولوس وينس جنان ناون اما يولك على يولكم كدوس انا مال دالو يا مال بقى انا نور من مارو ذا هول تايم يني الله شو تندموچي راساچون طيقو بهايمانوت بتنورو راساچو مرمرو فتشو وير ام اي بسپريتشوال منغد لاي بمنفساي غودانا لاي يني يالوت كنچچوچو نني ويس كبسلوت ازي وغنوچي او راساچن ممرمر ياسفلغال بقالو مبسل ياسفلغال بقالو فري مافرات ياسفلغال علبلزيا قدم اندايناچو هولت يوين اتكلت النايبل اسفري ما قرطال نسو دلنيوش ناتشو عندنياو دلنيا نو عندنياو دلالا غيني سراتنيا يلم يانياو غن سراتنياو لمنلت جيتاون باكا عند امتصالو يقدسا ملائكه مسالي نا ملائكه ندني عينتون لغبر اغزابير ياو لهتي لامساله عند امت اغزابير نميلوت عند امت دي ستاتشو لغبر اغزابير عند امت ستو استي يملسال اغزابير يلوتال باغزابير فيت سراچو إني أود دهنت عند الندرس أيهاشو أوصلت إيهنن جن كل يجنا ينور مني عندما تسطون فري خلاف الرما كورة تال تكورة تشكو أشكو داوم كودر ركش يزي شيء نان تاريخ مس أفكر بس أنا جرن كامت بوالا من دهون نا فري يا تابات كيتا أوصلت زوجة نوتشي يجزابير كان بيو تاچن فري إنديا فرام من النادر قبلني جمر نو تمرتناو إيه تمرت يكاتلا لماذا تقولوا سامتات بزيو قدائي لا ينهيدا تكيت نقرن لنا تكيت نقرن لنا إكزابي هير قال بيوتا تشنوست فرين ليا فرا قدي قالوا مبسل هاللبن بلنا فري ما فرات هاللبن بلنا بزي تمرتوست بتالي تكرت من ساتو لماذا تقولوا سامتات عندنا إكزابي هير قال بيوتا تشن فرين ليا فرا من ما أدرق هاللبن بكا What shall I do من لادر فريند افرا عند اللوت من النادرك ينال ايه بتش አይደለም بس قالوا يا اغزابير قال كنيا غار اندي واحد تواحدون اندي تقمن اغزابير ندس اندناسنيبت من النادرك قالوا قالوا التواحدن ما ابزانيوچاچين قالوا دمو قال تواحد ببرها مقرت الله قدوس باولوس كاسرائيل يوطوتن استاوسو እነዛ ይላቸዋል እነዛ ቃሉ ከሰሚዎቹ ጋር ስላልተዋሃደ በበረሃ ቀሩ እናንተ ክርስቲያኖች ሆይ እግዚአብሔር ቃል ስትሰሙ ልከኛ አትሁኑ አው ቃሉ ይዋሃዳችሁ ፍሬ አፍሩ አለበለዚያ በረሃ በተባለች በዚህ ዓለም ላይ መቅረት አለ መቅለጥ አለ ብሎ ይላል ስለዚህ ትኩረት ሰተን ምናዩ የእግዚአብሔር ቃል ከኛ ጋር እንዲዋሃድና እንዲጠቅመን ምን እናድርግ ብለን እንመለከታለን ይሄ ብቻ አይደለም የእግዚአብሔር ቃል ከኛ ጋር እንዳይዋሃድ ጋሬጣ ይሆንብን እንቅፋት ይሆንብን ነገሮች ምንድናቸው እነዚህ ሁሉ እና ያለ ታቋቹ ለሚቀጥሉ ሳምንታት የነኑ ነው ምንማረው የእግዚአብሔር ቃል ከኛ ጋር እንዳይዋሃድ ጋሬጣ ይሆንብን ነገሮች ብዙ አሉ ወገኖች ያሰናከሉ ነገሮች ብዙ አሉ ለይተን እነሱ ማስቀመጥ አለብን አዎ እግዚአብሔር ቃል ጋሬጣ
እግዚአብሔር ቃል እንዳንበስል ጋርጣውን በመንደናቸው ያፈዘዙን ፈዛችኋል እኮ ይላል ቅዱስ ጳውሎስ ቅድም ዕብራውያን አየ በቃ ጭንቅ ሆነብን ፈዛችኋል ይላል ሌላም ቦታ የገላትያን ቤተክርስቲያን ሲወቅሳቸው አስተምሮ ጥሬ ሆነበት እናንተ የገላትያ ሰዎች ሆይ ምን ነካችሁ ክርስቶስ እንደ ስዕል በፊታችሁ ተስሎስ አለ እንዳታስተውሉ አዚም የጣለባችሁ ማን ነው ይላቸዋል ወገኖቼ በእግዚአብሔር ቃል እንዳንበስል አዚም የጣለብን ማን ነው የቁራስ መጠይቅ ያስፈልጋል እየተማርን መብሰል ለምን አቃተን ፍሬ ማፍራት ለምን አቃተን ይኮ ሲባል ፍጹምነት እኮ ይተጠየቅን አይደለም ማናችንም ፍጹም አይደለም ግን ካምና ተሽለናል ወይ ዘንድሮ አምና ከነበርኩት የስፒሪቹዋል ህይወት ዘንድሮ የት ነው ያለሁት መንፈሳዊ ህይወት ዘንድሮ የት ነው ያለሁት ከካቻ አምናው ተሽለናል ወይስ ቁልቁልት እየሄድን ነው ወይስ ቃሉን በዚህ ሰምተን በዚህ እናወጣለን ሁሉ ጊዜ እየተማርን እግዚአብሔርን የማያውቁ ሰዎች ነን የትኞቹ ነን እኛ ወገኖቼ ባምሮ ከእንግዲህ ወደ ህፃን መሆን አይገባም አይደል ቅዱስ ጳውሎስ ያለው ዕብራውያንን አምሮ ህፃን መሆን አይገባም ስለዚህ የገላትያ ሰዎች ይሄን ቃል መታገኙት ገላትያ ምዕራፍ 3 ቁጥር 1 ላይ ከተማሩ በኋላ ጨርሶ ነው ለካውን እንደኛ ዘመን አንድ ነገር መጣስ ባላ አዲስ ትምህርት ወደዛ ይሄዳል አንድ ሰው መጣ ወደዚህ አዲስ ነገር ወዲ ይላል ምን ሆናችኋል እንደውም ምን አላችሁ እኛ ከሰበከ አዳዲስ ሰባኪዎች መጡ በዛን ጊዜ እኛ ከሰበክንላችሁ የክርስቶስ ስብከት ውጪ ከሰማይ መላእክት እንኳን መጥተው ቢነግሯችሁ አትስሙ የተረገሙ ይሆኑ ነው የሚለው ዛሬ ግን እንዴት ነን እኛ ምንም እንኳን አዲስ ነገር መጣ ግር ወደዚህ አዲስ ነገር አባካለ የሚባሉ ጠበል የሚያጠምቁ ምን ትስማ ጠበል መልካም ነገር ነው ግን ጠበል አዲስ ነገር ነው እንዴ ወይ እዚህ ጋር በቃ እንዲተውቷል በቃ ይኸው ቤተክርስቲያን በጣም ኢምባረስ የሚያደርግ ነገር እኮ ጠበል መልካም ነገር ነው ምን ችግር አለ መጠጣት መቀባት መልካም ነገር ነው በእምነት ካደረጉት ያድና ፈውሳል በጠበል ዘመዶቻችን እኛ ነው ተጠቅመንበታል that's not the point ፖይንቱ ምንድነው አባካለ የሚባሉ መጡ መቁጠሪያ ያላቸው ግር ወደዚህ አባካለ የሚባሉ መጡ ግር ወደዚህ ኖ ክርስቲያን እንደውም በመልክት የሚያምን ክርስቲያን አይደለም ሳያምን ሳይ የሚያምን ነው ብዙ ወገኖቼ በመልክት እናምናለን ይሄ አመንዝራ ትውልድ ነው ይላል እግዚአብሔር ቃል አመንዝራ ትውልድ በመልክት የሚያምን ትውልድ ነው የኛ ትውልድ እንደዛ ነው ወገኖቼ እንደዚህ ሆነኮ ግር እንደዚህ ሆነኮ ዲያነት አባት መጡ በመሰረቱ እኛ አባት መጸለንም ይሁን በምን ቢያድኑ እሳቸው አይደለም ያዳኑት እግዚአብሔር ነው ክብሩ ለእግዚአብሔር መስጠት ይገባል እሳቸው ባሪያ ናቸው እንደኔ ባሪያ ናቸው አገልጋይ ናቸው ሁላችን ካገለገልን በኋላ እኛ የማንጠቅም ባሮች ነን ማለት አለብን የቱ ክርስትና ትምህርት እንደዛ ነው ሐዋርያት አገልግለው እኛ እኮ ባሪያዎች ነን ንቅዱስ ጳውሎስ ምንድን እኔ እኮ ባሪያው ነኝ አንድ ቦታ ላይ ይላል ቅዱስ ጳውሎስን ሲሄድ ድንቅ ነገር አደረገ ሙት አስነሳ አዩት ዋው የአማልክት ልጆች ከሰማይ ወረዱ አሉና ኮርማዎች አመጡ ሊያርዱለት ኖ አላቸው ለኔ አትሰው ለሰራዊት ጌታ ለእግዚአብሔር ሰው እኔ እንደናንተ ፍጡር ነኝ ሰው ነኝ አለ እኛ ግን ሰው ነው የምንከተለው ወገኖቼ እዚህ ነው አው ትምህርት ያስፈልጋል አይደለም ዋሻው ሰው ነው የምንከተለው ስለዚህ በዛን ወቅት ገላትያን ቤተክርስቲያን ምንድነው ያላቸው ገላትያ ምዕራፍ 3 ቁጥር 1 ላይ ክርስቶስ እንደ ስዕል በፊታችሁ ተሰቅሎ ሳለ እንዳታስተውሉ አዚም የጣለባችሁ ማን ነው ይሄን ማወቅ ፈልጋለሁ አለ ዛሬም እግዚአብሔር መንፈስ እኔ እናንተን የሚጠይቀው ይሄ ነው ልጆቼ ሆይ ቃሉን እየተማራችሁ የማትለወጡ ፍሬ የማታፈሩ አዚም የጣለባችሁ ማን ነው ይለናል ማን ነው አዚም የጣለብን ሁሌ የምንማር ግን ማን በሰፈ ምንም ማን ነበርሰል እኮ ምን ቀላል እኮ ቤተክርስቲያን ይሉና አሁን ስጋው ደሙ ስንት ሰው የሚቀበለው ህፃናት አይደል ምንልከው ምን ተፈጥሮ አሁን አንድ ነገር ልጠይቃችሁ አሁን ካህናት አባቶች ዲያቆናት በነገራችን ላይ ካህናት አባቶችና ዲያቆናት እኮ
بتلي كداشوش every day كبلان point زي كلامه تعلق شو أون إنيا every day زاجا بتن منك قبل كونا سلاس أدرك إنه كاتي أتو نوسو سلوان إنه ويس براسا تشين من شلون مكرر زابير هو إنده شرنا تني بدل إنيا نين نه سقاو ده موسك قبل بدل إنيا نين يك زابير هاتي أتين يانو أنت ده مهم التاوت لا تام موت لا بدل إنيو شو لا هاتي أتين يوت لس أركان المتاوم بلا حالنا يتاوي إنده شرنا ت بيجي نم قبل ما ناتشين نسونن سلازم اللي نم من تابك أوزا أها إنيا لجو شيزان هدالن لجوجتنا ده في تيرالو نسوس جاوا ده ويكبرالو إن يات أبلي توان تتن تكوا وتن مهيت أبل ما تات مال كامل شجرين بس جن يهيوتن مجبي يعين إن مال لسالة إسكما شيء يزال على يهيوتن مسات أو إسكما شيء على دعنا ما أنتشنا لذي كونوا على دعنا من لو إن يبي تكسرني ده ناس كداسة أبل تات وده بيت سأنا توشوا كربان لما نتكلم هاي سمان ديت أدركي سلزي وغنوشي أهون بزين من المارون قدي إغزابيهرك ألبهيو تحشنوش فرين ديافرا من النادرك بميلون يد بطلق زيوس كورة تلسات المفلقاو دارين قوان بزيو تنتق على العالم تمرت تحشنن بيتمرتو يزي تمرت علامة بطلق وغنوشي إغزابيهرك ألبه من المارب بطلق إشي نعزولي داري من باتيزو يجزاهي إزية تمرت علامة يجزاهي هرنك قلب من المعربت جزء فريلا ما فرات بلن النمار بق لكرك راد اللهم لن تنعمل سنة مستت بلا شو هتمارو تقمي اللهم سو بس ما اسمك اللهم مدك من جي سلز يجزاهي هرنك قلب سن النمار فريلا ما بلات بلن النمار إيه بشارنا يجزاهي هرنك قلب كم ردات أقوياء إن ده إسانات مونا يقبل مو جلوشي بنن يقول تو علامه مكنياتهم من المارو ايش سلازي مداني عالم كريستوس عند بوتا لاي سلازي قدان سطال من دنا يالو يا اغزابيهرن قال كتماراچو فري لما افرات بلاچو تمارو قال عند زري نبره يلال وتو زرن زرا او زري تبالو اغزابيهر قال نو اطر ارجي نم نغراچو عند زري نبره وتوزر زرة عندنا عذر بمن قدر ودك أشي وفوت جانس توبة الوقت ونتني عذر تنش عبونا بوتا ودك أشي بقى لشيم نجرجن صحي وتا صحي سوت أسر سلال نبرة درك أشي سوستني عذر برشو هما بوتا لا ودك أشي بقى لش كتلا أتاج نجرجن فريم أفرات على تشارجهم شوكو أنقاس كرات يوم ترى شو ملك مريت لعرفتشي سلاسا سلسانا ما توافرتشي زلزي يجزابيرن كار ست سمو فريم أفرات بلا تشوسمو ينو إذا مثال أتاك علي نتبو يوم جمع لهم مثال يوم بمن قدر يودك أو زارو يجزاهير قال نال بمن قدر لا يودك أو يجزاهير من أين سويش ناتشون نسوي يجزاهير قال وداوي سمانه وليام كم يتكسيان سوتو يرسوتا لمن سعيد عن متو كل باتشوس لا وفي تمارس سعيد عن نو كل باتشوس وداوي سلا بقى تزاي لاتشون من اللي تمارم قازاري زاري بمر من أست مارو عين من تزماي لاتشون كل باتشوس وداوي وصلت ሁለተኛዎቹ ምን አይነት ሰዎች ናቸው የሁለተኛውን ጭንጫ ላይ ነው ያረፈው በቀለ መብቀል በቀሏል ይሄ ግን ፀሐይ ወጣ እና ቃጥል ፀሐይ ወጣ ሲወጣ ስርስላል ነበረው ደረቀ ወዲያው እነዚህ ምን አይነት ሰዎች ናቸው ለባላት ወይ ትንሳኤ ወይ ለገና በቃ ለባል ቤተክርስቲያን የሚወጡ ናቸው ትምርቱን ደስ ብሏቸው ይቀበላሉ ግን እነሱ በአመት አንዴ ነው የሚመጡት ወይ ሁለቴ ነው የሚመጡት ስለዚህ ፈተና በህይወታቸው ሲመጣ ጥለው ይሄዳሉ ሶስተኛው በእሾክ መካከል የወደቀው የዚህ ዓለም ጥቅም ገንዘብ የማግኘት ፍላጎት ሀብታም የመሆን ፍላጎት
انكلف سلام ناساتشو فري افرم ايه بتلي ولا تشنا قال قايوش قال لي شغل فري ما نافراو وانجيلن لا تكم كاول نو فري نافرا فري نافرا مكنياتو ما حساباتو يا شوك يتبالي ازي عالم تكم عبتامي مون سلطاني ما دنيت في اللاغوت اياتشو يمش الرشاو قن ملكان بوتا لا يعرفو من اين السووش قالون يميسهمون لراساتشو هيو تيمي تكامو بات اندازي هاينة توتشو سووش سلاسة سلسانة متوا فرغو سلذي يجزيا بيرنك على ستسامو فري لما فرات بلاتشو سمو على مداني على سلذي وندو موشيزي تمرتالا مانجدي ورفيت اندالكواتشو كاسبلن من مارونو إخزابير قال بمن مار بفكزي فريلا ما فرات بلن النمار إخزابير قال كم ردا تقويا كان فيديو ديا هسأنا ما هون أي جبا سلزي إيهن النو قدي سكاهون زاري بات تقال أي ثمار نو ومن دم مغبيا دم مغبيا ثمار نو إخزابير قال بهو تاچن فستن ديا فرا من النادر بلن يجمر نو ونموشي إخزابير قال سن مار بتنك أكين النمار لمن يكزابير قال يهوت قال نوال يهوت مقب نوال يكزابير قال يهوت من مريانو سلزي وندموشي إهنن النادر ياستمارن يمكرن يقدساني عباتو تشاتشن عملاك زابير سمو يتمسقنهون قدي يلتون مرها قبر بزين شارسالن سلام اكزابير يبزالاتشو اندازيو ساعتاتشن عالك اندازيو بزوج زي أهود وان أكلوك لاين أو مرها قبري من هورد سيمشاتشو اندازي اندتماتو بكزيابير سمت أيك الله سلام كزيابير بزال الله شو دانا عونو لن سلامون